ሰላም ሰላም የእኔ ቤተሰቦች እንደምንሰነበታችሁ ሁሉ ሰላም ነው ይህ ኢምፓክት ማም ነው እንዴት ናችሁ ልጆች ቤተሰብ ሁሉ መልካም ነው በእኔ በኩል ትንሽ ጠፍቼ ነበረ ብዙ ትልልቅ ጉዳዮች የግል ጉዳዮች ነበሩብኝና ነው የጠፋውት አንደኛው ምክንያቴ ያው ፋሚሊን የተመለከተ ነው ታናሽህቴን ጋብቻዋ ነበረ በጥር ወር ያጋብቻ ብቻ ደግሞ የተደረገው እኔ ቤት ነበረ ስለዚህ በዚህ ምክንያት አንደኛው ምክንያቴ የጠፋውበት አንደኛው እና ትልቁ ምክንያቴ እሱ ነበር ትንሽ ቢዚ የሚያደርግ ነገር ነበረኝ ከዛ በተጨማሪ ሌሎች ጉዳዮችም ያን ተከትለው ነበሩብኝ ከዛ ጋር በተያያዘ ጠፍቼ ነበረ ዛሬ እግዚአብሔር ፈቅዶ እግዚአብሔር ጠብቆን እናንተንም እኔንም ጠብቆ በሰላም ተገናኝተናል አንድ ደስ የምሰኝበት ነገር ቪዲዮን እያያችሁ ያላችሁ ብዙ ሰዎች እንዳላችሁ አይቻለሁ በጣም ነው ማመሰግነው አሁንም እንግዲህ ቤተሰባዊነታችን ይቀጥላል ብዬ አስባለሁ ዛሬ የመጥፋት ንያክል ለመግቢ ያክል አንድ ጥቂት ነገር በፋሚሊ ዙሪያ ነው እንግዲህ ኢምፓክት እና በዛ ዙሪያ ለእህቶቼ ምክር ይዤ ነው የመጣውት ማለት ነው እንግዲህ ብዙ ስንዘዋወር ማህበራዊ ጉዳዮቻችንን ስንፈትሽ በጓደኞቻችን ዙሪያ በፋሚሊ ዙሪያ በተለያየ በተለያየ መንገድ ያው ኦብዘርቭ እናደርጋለን አንዳንድ ጊዜ መሆን የሌለበት ነገር በተለይ ሴቶች ላይ እመለከታለውና ዋናው ባህሪያችንን የተፈጠርንለትን ዋና የኛ መለያ የሆነ እንግዲህ የተለያየ ባህሪ አለን አደለ ምንገለጽበት ሰዎች እሷ እንደዚህ ናት ብለው የሚገልጹን የራሳችን ማንከላከለው ተፈጥሯዊ ባህር አለን አንዳንዶቻችን ተጫዋች ነን አንዳንዶቻችን ቁጥብ ነን አንዳንዶቻችን ዝምተኛ አንዳንዶቻችን ደግሞ ቀልደኞች ነን እና አንዳንዶቻችን ደግሞ በማዳመጥ እናምናለን አንዳንዶቻችን ደግሞ ከሰው ጋር ቶሎ የመግባባት ባህሪ አለን የተለያየ አይነት ባህሪ አለን ይሄ ማንነታችን ነው ምንም ልንፍቀው አንችልም ምናልባት በዚህ ውስጥ ግን አንዳንድ የሚጎዳን ነገር ካለ እያስተካከል ነው እየሞረድ ነው ልንሄድ እንችላለን ግን ተፈጥሮውን ምንም ልንከላከለው አንችልም ግን በአሁኑ ሰዓት ይሄ ዘመን በጣም በአርቲፊሻል የተሞላ ዘመን ስለሆነ ከዚህ ጋር ተያይዞ የምመለከተው ስፔሻሊ ሴቶች ጋር የምመለከተው አንዳንድ ነገር ስላለ ለእህቶቼ ራሴንም ጨምሮ ምመክረውን ይዤ ነው እንግዲህ ለዛሬ ለመግቢ ያክል ወደ እናንተ የመጣውት ውድ ቤተሰቦቼ እንግዲህ ምንድን ነው ካላችሁኝ እርሱ ላይ ትንሽ እንግዲህ ኦብዘርቭ ለማድረግ ሞክር ያለው ምንድን ነው ቀለል ማለት ራስን በመሆን ዙሪያ መወጣጠር እንደሌለብን ብዙ ጊዜ ራሳችንን ያለንን ማንነት የኢኮኖሚ ስታተሳችንን የኢኮኖሚ አቅማችንን የእኛን የኑሮ ስታንዳርድ ነን እኛ በቃ እኛ አሁን ያለነውን ነን እንግዲህ በተለያየ ምክንያት ወይ ትናንት የነበረን ማንነት ዛሬ ላይ ኖር ይችላል ዛሬ ያለን ደግሞ ትናንት የሌለን ዛሬ ደግሞ እግዚአብሔር ረድቶን ብዙ ድል ብዙ ስኬት ላይ ልንሆን እንችላለን ግን አንድ ነገር ሁልጊዜ ማስተዋል ያለብን ሁልጊዜ ቁጥብና እራሳችንን መሆን ላይ ማተኮር እንዳለብን ብናገኝም ብናጣም እራሳችንን መሆን እንዳለብን ለመጠቆም ነው እንግዲህ ለምን ይህንን አልሽ ካላችሁኝ ብዙ ጊዜ በእኛ በሴቶች ላይ የሚታይ ነገር አለ የሌለንን ለመሆን መወጣጠር ለምሳሌ በግሩፕ በምንገናኝበት ጊዜ አንዳችን ከአንዳችን በተለይ ከኢኮኖሚና ከመቻል አለመቻል ጋር በተያያዘ በዚህ በምድራዊ ነገር ነው እንግዲህ አደለ ብዙ ጊዜ እንትኖች የሚፈጠሩት ይሄ ምንድን ነው ፍሪክሽኖች እነዚህ ምንድን ውድድሮች ፉክክሮች የሚፈጠሩት አይታች ከሆነ በምድራዊ ነገር ወይም በሚያልፍ ነገር ነው ብዙ ፉክክራችን በማይጠፋ ነገር ቢሆን ብዙዎቻችን በጣም ስኬታሞች እንሆን ነበረ ግን ብዙ ጊዜ ሰዎች አለም ራሷ በፉክክርና በውድድር የተሞላች ስለሆነች እምንለማመደው ያንን ነው ግን በዚህ ውስጥ ሰከን ብለን ሴትነት ማለት በጣም ከበድ ያለ ስጦታ ነው እንግዲህ ሴትነት ውስጥ እናትነት ሩሩነት የአገር ተምሳሌትነት ነው ሴት አገር ነች እና እናት አገር ነች ስለዚህ ከዚህ የተነሳ ራሳችንን የምናይበት መነፅር በማይጠፋ ነገር እንደሆነ እንድናስብ እፈልጋለሁ ማለት ነው ከዚህ የተነሳ ራሳችንን ሆነን መገኘት ቀላል ሆነን መገኘት ብዙ ይሄ ዘመን የሶሻል ሚዲያ ዘመን ስለሆነ ብዙ እንድንፎካከር የሚያደርጉ ነገሮች አሉ ግን በመፎካከር ውስጥ መላላጥ በመፎካከር ውስጥ ዲስከሬጅ መሆን ነው ያለው ብዙ ሶሻል ሚዲያ ላይ ያለ ህይወት ምናልባት ወርዶ ሲታይ ህይወት አይደለም ብዙ ጊዜ ፎቶዎችን እናያለን ቪዲዮዎችን እናያለን የሰዎች የዕለት ዕለት ኑሮና እዛ ጋር ያለው የቪዲዮ ሁኔታ ስታትስ ግን በጣም ይለያያል ላይፍ አፍጥጦ ሲመጣ ያ ሁላችንም እንደምናውቀው እጃችንን ከፍ ከፍ አድርገን ነው የምናስተናግደው ቀላል አይደለም ልጅ ማሳደግ ቀላል አይደለም ሴትነት ቀላል አይደለም እናትነት ቀላል አይደለም በውስጣዊ በውጫዊ ህይወት የምንፈተንበት ብዙ አጀንዳዎች ከፊታችን አሉ ስለዚህ ግን አንዷን እህቴን ለመምሰል የኔና የህቴ የኢኮኖሚ ሁኔታ ሊለያይ ይችላል እሷ ምናልባት በሀብት ማማ ላይ ያለች ይሆናል በሶሻል ሚዲያ የምናቃት ሊሆን ይችላል በዚህ በጓደኝነትም ሊሆን ይችላል ግን የኔ ህይወት የኔ ነው የኔ ኢኮኖሚ የኔ ነው የኔ ወርሃዊ ገቢ የራሴን ነገር መወሰን አለበት ከዚህ ውጭ የሆነ ህይወት ግን በምንኖር ጊዜ ቤታችንን እንጎዳለን በጣም ልጆቻችንን እንጎዳለን በጣም ተጠያቂነት ሀላፊነታችንን ሳንወጣ እንቀራለን በጣም በዚህ ውስጥ የሚጎዱት የሚያድጉ ልጆች በቤታችን የሚያድጉ ልጆች ናቸው በቤታችን የሚያድጉ ልጆች ቤተሰብ በኢኮኖሚ ደረጀት ሲ ተጠቃሚ የሚሆኑት አንደኛ እነሱ ናቸው ምክንያቱም እነሱ ምግብ ያስፈልጋቸዋል ገና የሚያድጉ ልጆች ናቸው አልባሳት ያስፈልጓቸዋል የእኛን ነገር ቀነስ እያደረግን ቢቻል ቢቻል ትምህርታቸው ላይ ኢንቨስቲ እያደረግን ነው እንግዲህ ይህንን ህይወት ልንገፋ የሚያስፈልገው ግን በኢኮኖሚ ኢኮኖሚያችንን ሳናውቅ ራሳችንን ሳንሆን ስንወጣጠር እከሌ ወርቅ ገዝታለች ም ወርቅ ልግዛ እከሌ ተዝናንታለችን ም ልዝናና እያለም በምንል ጊዜ ማለት ነው ምን ይፈጠራል መሰላችሁ የኢኮኖሚያችን የጓዳችን ሁኔታ በጣም እየሳሳ ልጆቻችን በዚህ ውስጥ እየተጎዱ ይሄዳሉ ብዙ ጊዜ እንደዚህ አይነት ነገር ውስጥ ያሉ ሰዎችን ልጆቻቸውን ሲምፕሊ በአካባቢያቸው በቤተሰባችሁ ብትመለከቱ በጣም እየተራረቀ ነው የልጆችና የወላጆች ሁኔታ ማለት ነው የሚፈጠረው አቅምን ካለማወቅ ቀለል ብሎ ላይፍን ካለመኖር ከመወጣጠር እና መድረስ በማንችለው ነገር ካለመድረስ ነው ይህንን ስላችሁ አንዳንድ ጊዜ ላይፍ ቅድም ለመግለጽ እንደሞከርኩት አንዳንድ ጊዜ የዛሬ አስር ዓመት እንኖረው የነበረው ኑሮ ዛሬ እንኖረው እንችላለን በተለያየ መንገድ ሊሆን ይችላል ያ የሚፈጠረው ላይፍ እየተጨመረ በመሄዱ የኛ የስራ ሁኔታ ደግሞ ምናልባት የእኛ ገቢና የላይፋችን ሁኔታ ባለመመጣጠኑ ትናንትና ሲምፕሊ እንኖረው የነበረው ሲምፕሊ ደን ሾፕ እናደረገ የነበረው ነገር ዛሬ ምናልባት ቻሌንጅ ሊሆንብን ይችላል ይሄ ነገር አይቀጥልም ብለን ለራሳችን መንገር ይህን ነገር ለማሸነፍ ጠንክረን መስራት ነገሮችን ገንዘብን ደግሞ በአግባቡ ማኔጅ ማድረግ እነዚህ መፍትዎች ከመፍትሄዎች ውስጥ አንዶቹ ሊሆን ይችላሉ ግን ዛሬ ላይ ትናንትና የነበረኝን ነገር በማልችልበት ሁኔታ ለማምጣት ስስብ ሊበጠሱ የሚችሉ ብዙ ነገሮች አሉ እንዳልኳችሁ የልጆቻችን በልቶ የማደር ነገር ተምሮ የመገኘት ነገር ኢንቨስትምርታቸው ላይ ኢንቨስት የማድረግ ነገር እሱ ጋር ቻሌንጅ ይመጣል ማለት ነው ስለዚህ ይህንን ተረድተን ራስን መሆን ላይ ይደርሳል ብለን እናንት ከፍታ የነበረን ምናልባት አሁን ዝቅታ ላይ እንኳ ብንሆን አይ ኖ እጅ አልሰጥም ብለን ትናንት የነበረውን ነገር ለማምጣት ተበድረን ተቀድመን የምናደርገው ነገር የበለጠ ወደ ማጥ ነው የሚወስደን ይልቁንም እጅ አልሰጥም የምንለው ለኪሳራ እጅ አልሰጥም ለውድቀት እጅ አልሰጥም ተስፋ ለመቁረጥ ብለን ግን የትናንትናውን ህይወት ለማምጣት እንችላለን አዳዲስ ውሳኔዎችን በማድረግ ሊሆን ይችላል በህይወታችን መወሰን ያለብንን ነገር በመወሰን ሊሆን ይችላል ማድረግ እንችላለን ዛሬ ላይ ግን ባለን ነገር ቀለል ያለ ህይወትን የራሳችንን ህይወት ምናልባት ጓደኞቻችን ሊስቡን እንኳ ቢፈልጉ አይ ነው ይሄ ባጀቴ እስከዚህ ድረስ ነው እኔ ከባለቤቴ ጋር ያለኝ ገቢ ይሄ ነው አልችልም ብለን ፍሬም አሲዘን ጓደኞቻችንን እንኳ በዚህ መንገድ ልናሳምናቸው ይገባል አንዳንድ ጊዜ የውጫዊ ጫና ግፊት ቤታችን ጓዳችን መጥቶ ሲያንኳኳን እናያለን ይሄ በጣም መቼ ስራስን ካለመሆን የሚመጣ ነው ጓደኞቻችን እንዲናድርግ በጋራ ብዙ የሚደረጉ ነገሮች አሉት በተለይ እኛ ሴቶች ከአቅም በላይ የሆነ ነገር ላይፍ ግን እንደዛ አይደለም አፕን ዳውን አለው እና ትናንት የነበረን ነገር ዛሬ ላይ ይኖረን ይችላል ዛሬ ያለን ነገር ደግሞ ትናንት ሊሆን ይችላል ስለዚህ ነገሮችን እንዳመጣጡ መቀበል ማስተናገድ ለጓደኞቻችን ደግሞ ይህንን እውነት ማስረዳት ይጠበቅብናል ከዛ በመለስ አንዳንዶቻችን ትናንትና ያልነበረን የስኬት ማማ ላይ ያለናለን ስኬታሞች ሆነን ትናንት በልጅነት ምንም ያልነበረን በኮንጎ ጫማ ስንማር የነበረ ዛሬ ደግሞ አማርጠን የተለያየ ነገር የምናደርግ ጥሩ ጥሩ መኪኖችን ምንነዳ ልንሆን እንችላለን ያም ደግሞ ሊወጣጥረን እና ከሰው ሁሉ የተለየን እንደሆን ግን ሊሰማን እንደማይገባ ልናውቅ ይገባል ብዙ ጊዜ እግዚአብሔር ባራኪ ነው የሚባርክ አምላክ ነው ግን የሚሰጠን ነገር ይዞን እንዳይጠፋ ይጠነቀቅልናል እና ብዙ ጊዜ በጣም የምንጎዳው እኛ ሰዎች በረከታችንን የምናርቀው በዚህ ትቢታችን በዚህ ባለማስተዋላችን ነው ትናንት ያልነበረን ነገር ዛሬ ስላለን ብዙ ሌሎች እንደማይደርሱበት ሌሎች ይህንን ህይወት እንደማያገኙት አድርገን ራሳችንን የተለየ ሰው አድርገን የመቁጠር ሲጀመር እነዚህ ነገሮች የተሳኩልን ከኛ የተነሳ አይደለም እኛ እንደ ማንኛውም ለፍቶ የሚያደርሰው ለፍተን ልናድር እንችላለን ተክተን ልናድር እንችላለን ግን በእኛ ትጋት ነገሮች አይሆኑ እግዚአብሔር ሲረዳ ነው እንጂ የተጋንበትና ወደኛ የመጣውም ነገር በአግባቡ ላይወጣ ይችላል ለተለያየ ለማንፈልገው ለበሽታ ሊሆን ይችላል ለሆስፒታል ሊሆን ይችላል ወጪ ሊወጣ ይችላል ግን እግዚአብሔር ከረዳን ገቢያችንን ባርኮ ወደጃችን ያመጣል ስኬቶቻችን ወደ ይመጣሉ ጥሩ ጥሩ መኪኖችን ልንይዝ እንችላለን ጥሩ ቤት ልንገነባ እንችላለን ግን ዋናው ነገር እዚ ጋ መርሳት የሌለብን የእግዚአብሔርን እርዳታ ስለዚህ እግዚአብሔር የረዳው ሰው ደግሞ እግዚአብሔር ያገዛት እህት ያገዛት ሴት ደግሞ በማንም ላይ አትሰለጥንም ይልቁንም በእግዚአብሔር ላይ ትጓደዳለች ይልቁንም ሰዎችን አክባሪ ትሆናለች ብዙ ጊዜ በህይወታቸው እንዲፍትንትንትንትን ብሎ ወደ ስኬት የመጡ ሰዎች ችግር ብዙ ጊዜ ነው ነገር ግን ላይፍ አስተምሯቸው ስቴፕ ባይ ስቴፕ ሄደው ነገሮች የተሳኩላቸው ሰዎች በጣም ሀምብል እየሆኑ የሚሄድ ነገር በጣም አለ ስለዚህ ሁለቱም በማጣትም ቢሆን በማግኘት መወጣጠርን መተው እንዳለብን አያምርብንም በኛ በሴቶች አያምርብንም እኛ ሴቶች ደርባባነት አዛኝነት ሩሩህነት እና በዛ ሰው ጫማ እራሳችንን ማስገባት ነው የሚያምርብን እንዳንዴ ሳካላቸው ሰዎች እንዴት ሰዎችን የሚመለከቱበት ነገር እንዴት ያለ እንደሆነ ሳይ በጣም ያስፈራል እና ላይፍ ደግሞ እንደዛ አይደለም እንደምንገምተው አይደለም ብዙ ሰዎች አግንተዋተዋል ስለዚህ ስኬት ለሁላችንም ያስፈልጋል ስኬታሞች ሆነን ለልጆቻችን አራያ ብንሆን ያለንበትን ድህነት ብናሸንፍ ድህነትን ለማሸንፍ መትጋት አለብን በጣም አምናለው ግን ደግሞ በዚህ ሁኔታ ድህነትን እንጂ መጥላት ያለብን ያጡትን ሰዎች ድሆችን ግን ማሰብና ለነሱ አምሮ ለነሱ ልብ ግን መጠንቀቅ ይሄ እግዚአብሔራዊ ፀባይ አምላካዊ ፀባይ እንደሆነ ላስረዳችሁ ፈልጌ ነው እንግዲህ ለመግቢ ያክል ዛሬ ጠፍቼ ጠፍቼ ስመጣ ከማያቸው ነገሮች አንዱ ይሄ በሴቶች ላይ ያለ መወጣጠር ሊደርሱት የማይችሉትን ነገር ለመድረስ ቤትን ምን ያክል መጉዳት ለቤት ምን ያክል ጭቅጭቅን አሳይመንት ይዞ ወደ ቤት መምጣት እንደዚሁም ደግሞ ስኬት ጫፍ ላይ ከደረስን በኋላ ሌሎችን የምናይበት መንገድ የተሳሳተ መሆን እና ያም ደግሞ ምን ያክል እግዚአብሔር ካረዳ እንዲሁ እንደማይሆን ለነፍሳችን ሁልጊዜ መንገር እንዳለብን እስኪ ለመግቢያ ክልህቶቼ ለራሴም በጣም ራሳችንን ነው ምንፈራው ለራሳችንም መጠንቀቅ አለብን ብዙ ጊዜ ስኬት ሲመጣ የስኬታችን ቆይታ ሰስቴን እንዲያደርግ ስኬታችን በጣም ጠላት ከሚሆነው አንዱ ራሳችን ነው ማንነታችን ነው እና ማንነታችን ላይ መስራት እንዳለብን ለማሳሰብ ነው ውድ ፋሚሊዎቼ እንግዲህ ይህ ኢምፓክት ማም ነው ኢምፓክትማም በልጆች አስተዳደግ በሴቶች በወንዶች በእናቶች በአባቶች በፋሚሊ ዙሪያ የሚሰራ የዩትዩብ ቻናል ነው ልጆች በቤተሰብ በጣም ጤናሞች ሆነው እንዲያድጉ በጣም የሚተጋ የዩትዩብ ቻናል ነው ልጆች በአካላቸው በጤናቸው በስነ እና በመንፈሳዊ ህይወታቸው ጠንካራ ሆነው እንዲያድጉ ከሚያደርገው ዋናው ነገር ፋሚሊ አንዱ ነው በሚል ሀሳብ ተነስቼ እኔና ቤተሰቦቼ ይሄ ራያችን ነው ስለዚህ ከዚህ ጋር በተያዘ የሚሰራ የዩትዩብ ቻናል ስለሆነ ይህን ቪዲዮ ይዤ ወደ እናንተ የመጣወት ከዚህ የተነሳ ነው ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እጋብዛችኋለሁ አብራችሁ ይለነበራችሁ ይህን ቪዲዮ ደግሞ አይታችሁ የወደዳችሁት ለልጁ ሼር አድርጎ አጋሩ እስካሁን ድረስ አብራችሁ ይለነበራችሁ ከልብ አመሰግናለሁ ሰላም